ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት አመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ህግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደም ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለ። ይህ ንቅናቄ የሥራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሐሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አለያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።